سلام ودان ما جوش نيت ناتشو أجاجلو سبورت مرة جوش نكالان غانو سبورت جيلا شو كربي الله لشان عليه ديس كهنا شو سبسكرايب ما درجون دات رسون ديهم لايك ناشير ما درجو يالكون أهون بقعد تها وده مرة جوش الفالو تلانت مشيت يتدرجوتن يا شامبيونز ليج جوتاوتشن بمايت يمن جمر يوهنال تشيلسي بتلانتناو مشيت بوروسيا دورتموندن 2 ل 4 بهونه وطيت بماشنف باتقالاي وطيت 2 ل 1 بهونه وطيت ودا قطاي وزور مالف تشلوال راهيم ستيرلينغ نبره بمجمرياو اغاماش لك ليتناقق سيل ب 43 دقيقه لاي لتشيلسي يمجمرياون جول ياسقطرو كعرفت ملسم ب 3 ب 8 ك 8 دقيقه بوحالا انديو كاي هافيرس بفصوم قطات مت 2ኛውን جول لتشيلسي بماسقطر تشيلسيوچ 2 ل 4 بهونه وطيت اتقالاي جوتاون ماشنف تشلوال باتقالاي ደግሞ በሁለቱ ጨዋታ ወይም ደግሞ በድምር ውጤት 2 ለ1 በሆነ ውጤት ነው ቸልሲዎች ወደ ቀጣዩ ዙር ማለፍ ቻሉት። ትላንትና ጨዋታው የቦሩሺያ ዶርትሙንድ ቡድኖች ዘገየ በማለታቸው ጨዋታው 10 ደቂቃ አካባቢ ዘግይቶ ነበር ምሽት ላይ ጀምረውና ከዛ በኋላ ቸልሲዎች የማሸነፊያ ጎል ለማግኘት ከፍተኛ የሆነ ጥረት ያደርጉ ነበር። ጎሎችንም አስቆጥረው ከጨዋታው ውጪ በመሆኑ ሲሻርባቸው ነበር። በመጨረሻ ግን በራሂም ስተርሊንግ አማካኝነት የመጀመሪያውን ጎል አስቆጥሮ እዳቸውን መቀነስ ችሏል። ከዛም በሁለተኛው አጋማሽ ካይቨርስ ባስቆጥራት የፍጹም ቅጣት ምት ጎል 2 ለ1 በሆነ ውጤት በአጠቃላይ ውጤት ወደ ቀጣዩ ዙር ማለፍ ችሏል ማለት ነው። ይሄ ታዲያ ለአሰልጣኝ ግራሃም ፖተር መልካም የሚባል ውጤት ነው። ምክንያቱም እሱ ላይ የነበረውን ጫናና ተጽዕኖ መቀየር ችሏል ማለት ነው። ምክንያቱም አሰልጣኙ ወደ ቀጣዩ ዙር በማለፉ እሱ ላይ ሲነሱ የነበሩትን ትችቶች ማስቀረት ይችላል። እናም ታዲያ ግራሃም ፖተር በትላንትና ሁለት የአሰላለፍ ለውጥ በማድረግ ነበር ወደ ሜዳ የገባውና 3-4-3 አይነት አሰላለፍን ይዞ ነው ወደ ሜዳ የገባው። ሪስ ጀምስም በትላንትና ሁለት ለቸልሲዎች ጥሩ ሆኖ ነበር ያመሸውና በዚህም ቸልሲዎች ወደ ቀጣዩ ዙር ማለፍ ችሏል። ቦሩሺያ ዶርትሙንዶች የማሸነፊያ ጎል ለማግኘት ከፍተኛ የሆነ ጥረት ቢያደርጉም አልተሳካላቸውም። እንዳጠቃላይ ሁለቱም ክለቦች ተመሳሳይ የሆነ ሙከራ ነበረ በትላንትና ሁለት ያደረጉትና 13-13 ሙከራ ያደረጉ ሲሆን 4-4 ኢላማውን የጠበቀ ሙከራውን ያደረጉት ቸልሲዎች ግን በትላንትና ሁለት በርካታ ጥፋቶችን ሲፈጽሙ ነበረ በትላንትና ሁለት ማለት ነው። እንዲሁም በርካታ ቢጫ ካርዶችንም በትላንትና ሁለት ተመልክተዋል። ለማንኛውም ቸልሲዎች በትላንትና ሁለት 2-1 በሆነ ውጤት ቦሩሺያ ዶርትሙንድን በማሸነፍ ወደ ቀጣዩ ዙር ማለፍ ችለዋል። ሌላኛው በትላንትና ሁለት የተደረገው ጨዋታ ደግሞ የቤኔፊካና ክለብ ብሩጅ ጨዋታ ነው። በአጠቃላይ ቤኔፊካዎች 7-1 በሆነ አጠቃላይ ውጤት ክለብ ብሩጅን በማሸነፍ ወደ ቀጣዩ ዙር ማለፍ ችለዋል። በትላንትና ሁለት 5-1 በሆነ ውጤት ነው ማሸነፍ የቻሉት። ሲልቫና ራሞስ ከእረፍት በፊት እንዲሁም ራሞስ ሁለተኛውን ለክለብ ደግሞ ሶስተኛውን እንዲሁም ማሪዮ አራተኛውን ኔሬስ ደግሞ አምስተኛውን ጎል ያስቆጠሩ ሲሆን በ87ኛው ደቂቃ ላይ ደግሞ ሜጀር ለክለብ ብሩጅ ጎሉን ማስቆጠር ችሏልና የቀድሞ የፉልሃምና ቦርንሞዝ አሰልጣኝ የሆነው ስኮት ፓርከር ታዲያ ከዚህ ጨዋታ በኋላ ከክለቡ ሊሰናበት እንደሚችል ነው እየተዘገበ የሚገኘው። ለማንኛውም ቤኔፊካዎች በድምር ውጤት 7-1 በሆነ ውጤት ማሸነፍ ችሏል። ባለፈውም ከሜዳቸው ውጪ በራሸነፉ የተመለሱትና ትላንትናም 5 ጎሎችን ክለብ ብሩጅ ላይ ማስቆጠር ችሏል። በዚህም ወደ ቀጣዩ ዙር ማለፍ ችሏል ማለት ነው። የመጀመሪያዎቹ አላፊዎች በትላንትና ሁለት ታውቀዋል። ቤኔፊካና ቼልሲ ቀጣዩን ዙር መቀላቀል የቻሉ ሁለት ክለቦች ናቸው። ዛሬ የሚደረጉ የሻምፒዮንስ ሊግ ጨዋታዎች አሉ። ተጠባቂው የባየር ሙኒክ እና የፓሪስ ሳን ጀርማንም በአሊያንዝ አሬና የሚደረግ ይሆናል። ምሽት 5 ሰዓት ላይ ነው የሚደረገው። ከፒኤስጂ በኩል ኔይማር በጉዳት ምክንያት ከውድድር መሰናበቱ ይታወቃልና አመቱን በሙሉ ተመልሶ አይጫወትም። ሌላኛው ጨዋታ ደግሞ ቶተንሃም ከኤሲ ሚላን ጋር የሚያደርጉት ጨዋታ ነው የሚጠበቀው። ባየር ሙኒኮች ባለፈው ፓሪስ ሳን ጀርማንን 1-0 በሆነ ውጤት ማሸነፋቸው ይታወሳል። ዛሬ ታዲያ በመልሶ ጨዋታ በአሊያንዝ አሬና በሜዳቸው ፒኤስጂዎችን የሚያስተናግዱ ይሆናል። ለነ ኪሊያን ምባፔ ይህንን ጨዋታ በማሸነፍ ወደ ቀጣዩ ዙር ለማረፍ ከፍተኛ የሆነ ጥረት እንደሚያደርጉ ይጠበቃል። ቶተንሃም ከኤሲ ሚላን የሚያደርጉትም ጨዋታ እንዲሁ ይጠበቃል። ቶተንሃም በሜዳው ነው የሚጫወተው። ባለፈው ሳም በመጀመሪያው ጨዋታ ማለት ነው በኤሲ ሚላን 1-0 ተሸንፎ ነበርና ዛሬ ታዲያ ይህንን እዳ በመቀልበስ ኤሲ ሚላንን በማሸነፍ ወደ ቀጣዩ ዙር ለማለፍ ነው ጥረት የሚያደርጉት። ወደ ሌሎች መረጃዎች ደግሞ ስናልፍ ከዝውውር ጋር በተያያዘ የተወሩ ያሉትን መረጃዎች የምናቀርብ ይሆናል። አርሰናሎች የናፖሊን የፊት መስመር አጥቂ ቪክቶር ኦሲሚሄን እንዲሁም የዌስትሃም ዩናይትዱን አማካይ ዴክለር ራይስ የማስፈረም እድል እንዳላቸው ሰኒዞት የወጣው መረጃ ያመላክታል። ሰኒዞት የወጣው መረጃ እንደሚያመላክተው ከሆነ ሁለቱን ተጫዋቾች ለማስፈረም በበርካታ ክለቦች እንቅስቃሴ ላይ ይገኛሉ። ነገር ግን አርሰናል የተሻለ እድል እንዳለው ነው ያስነበበው። የ24 ዓመቱ ቪክቶር ኦሲሚሄን እንዲሁ ወደ ፕሪሚየር ሊግ በማምራት መጫወት እንደሚፈልግ እየተናገረ ይገኛልና ምናልባትም ያ ፍላጎቱ ዘንድሮ የሚሳካለት ይመስላልና ተጫዋቹን ለማስፈረም አርሰናል፣ ማንቸስተር ዩናይትድ፣ ቼልሲና ሊቨርፑል
ስማቸው በተደጋጋሚ እየተነሳ ይገኛል። ከቅርብ ጊዜ በኋላ ደግሞ ማንቸስተር ዩናይትድ እና አርሰናሎች ናቸው ስማቸው በተደጋጋሚ ከቪክቶር ኦሲሚሄን ጋር እየተነሳ የሚገኘው። አሁን ታዲያ ሰን ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹን የማስፈረም ከፍተኛውን የሆነ እድል ያለው አርሰናል ነው። አርሰናል ተጫዋቹን ለማስፈረም የሚደረገውን ፉክክር እየመራ ይገኛል ሲል ነው ሰን ስፖርት ያስነበበው። ሌላኛው ደግሞ የዌስትሃም ዩናይትድ ዴክለር ራይስ ነው። የዌስትሃም ዩናይትድ ዴክለር ራይስ ስምና የአርሰናል ስም መያያዝ ከነሰነበት ሰንበትበት ተብሏል። የጥር ዝውውር መስኮት ከተከፈተበት ቀን ጊዜ ጀምሮ አርሰናሎች ስማቸው በተደጋጋሚ ከዴክለር ራይስ ጋር እየተነሳ ይገኛል። በክረምቱም ተጫዋቹን ሊያስፈርሙት እንደሚችሉ ነው እየተዘገበ የሚገኘው። አሁን ታዲያ ሌሎች ክለቦችም ተጫዋቹን ለማስፈረም የሚደረገውን ፉክክር እየተቀላቀሉ ይገኛሉ። ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ቼልሲ ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። ቢሆንም ግን አርሰናሎች ተጫዋቹን የማስፈረም ከፍተኛ እድል እንዳላቸው ነው ሰነ ስፖርት ያስነበበው። አርሰናሎች እና ኤሲ ሚላን ከሪያል ማድሪዱ የክንፍ ተጫዋች ማርኮ አሴንሲዮ ጋር ንግግር መጀመራቸውን ጎል ዘግበዋል። አሴንሲዮ በሪያል ማድሪድ ውስጥ በቂ መሰለፍ እድል እየተሰጠው አይገኝም፣ እንዲሁም ኮንትራቱን በክረምቱ ይጠናቀቃልና ክለቡን በነፃ ይለቃል ተብሎ ነው የሚጠበቀውና ይህንን ተጫዋች ታዲያ ወደ ክለባቸው ለማምጣት የእንግሊዙ አርሰናልና የጣሊያኑ ኤሲ ሚላን ከተጫዋቹ ጋር ንግግር መጀመራቸውን የተዘገበው። ማርኮ አሴንሲዮ እየተሰጠ በሚገኘው እድል ተበሳጭቷልና ክለቡንም ሊለቅ እንደሚችል ነው የተዘገበው። ኦሊ ዋትኪንስ በአርሰናል እይታ ውስጥ ይገኛል ሲል ሩዲ ጋሌቲ ዘግቧል። የአስቶን ቪላ የፊት መስመር አጥቂ ኦሊ ዋትኪንስ በአርሰናሉ ሚኬል አርቴታ የሚደነቅ ተጫዋች ነውና አርሰናሎችም ምናልባትም ተጫዋቹን በክረምቱ በማምጣት የፊት መስመራቸውን ለማጠናከር እንደሚሰሩ ነው የሚጠበቀው። ነገር ግን ከተጫዋቹ ጋር በተያያዘ ወይም ደግሞ አርሰናሎች ከአጥቂ መስመር ጋር በተያያዘ በርካታ ተጫዋቾችን በእጃቸው ሊኖራቸውም ስለሚችል ኦሊ ዋትኪንስን የማስፈረማቸው ሁኔታም ከሌሎች ተጫዋቾች ጋር ሊያያዝ እንደሚችል ነው የተዘገበው። ለምሳሌ አሁን በውሰት ለስታድ ሬምስ እየተጫወተ የሚገኘው ፍሎሪን ባሎግን በቀጣይ ዓመትም ወደ አርሰናል ይመለሳል ተብሎ ነው የሚጠበቀውና የተጫዋች የሚመጣ ከሆነ በፊት መስመር አጥቂነት አራት ተጫዋቾች በክለቡ ውስጥ ይገኛሉ ማለት ነው። ይህ ታዲያ ምናልባትም ለአርሰናል አሰልጣኝ ሚኬል አርቴታ የራስ ምታት ሊሆን ስለሚችል ምናልባትም በቀጣይ ክረምት ተጫዋቾችን የሚለቁበት ሁኔታም ሊፈጠር እንደሚችል እየተዘገበ ይገኛል። ከፈረንሳይ የሚወጡ መረጃዎች እንደሚያመላክቱት ከሆነ ፍሎሪን ባሎግን የኒውካስል ዩናይትድ ኢላማ መሆኑ ተዘግቧልና ምናልባትም የኒውካስል ዩናይትዶች በቀጣይ ክረምት ፍሎሪን ባሎግን ከአርሰናል ለማስኮብለ እንደሚሰሩ ነው የሚጠበቀው። እነዚያ የሚያደርጉ ከሆነ ታዲያ አርሰናሎች የአስቶን ቪላውን ኦሊ ዋትኪንስ ለማስፈረም እንቅስቃሴ እንደሚያደርጉ ተዘግቧል። በርካታ ክለቦች የአርሰናሉን ሪስ ኒልሰን ለማስፈረም ሙከራ እያደረጉ ይገኛሉ። የተጫዋቹ ኮንትራት በክረምት የሚጠናቀቅ ሲሆን ክለቡን በነፃ ሊለቅ እንደሚችልም እየተዘገበ ይገኛል። አሁን ታዲያ ባለፈው አርሰናል ቦርንሞዝን ባሸነፈበት ጨዋታ ላይ የማሸነፊያውን ጎል ያስቆጠረው ሪስ ኒልሰን በበርካታ ክለቦች እይታ ውስጥ እንደሚገኝ ነው እየተዘገበ የሚገኘው። ከእንግሊዝም ከእንግሊዝ ውጭም በርካታ ክለቦች ተጫዋቹን ለማስፈረም ሙከራ እያደረጉ እንደሚገኙ ተዘግቧል። አሁን አርሰናሎች የተጫዋቹን ኮንትራት ለማራዘምም እየሰሩ ይገኛሉ። ከተጫዋቹ ጋርም በንግግር ላይ ይገኛሉ። ተጫዋቹም ቢሆን በአርሰናል ለመቆየት ፍላጎት እንዳለው እየተዘገበ ይገኛል። ነገር ግን በርካታ ክለቦች ሪስ ኔልሰንን ከአርሰናል ለማስኮብለል እየሰሩ እንደሚገኙ ተዘግቧል። ዩናይትዶች የባርሴሎናውን አማካይ ፍራንኪ ዲዮንግ የክለባቸው የወደፊት አምበል ለማድረግ እንደሚፈልጉ ዘ አትሌቲክ አስነብበዋል። አሰልጣኝ ኤሪክ ቴን ሃግ ፍራንኪ ዲዮንግን በጣም ነው የሚፈልገውና ተጫዋቹ ወደ ኦልትራፎርድ እንዲመጣለት ይፈልጋል። ባለፈው ክረምት እንቅስቃሴ አድርገው አልተሳካላቸውም ነበረ። አሁን ግን በክረምቱ ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ነው የሚጠበቀውና የማንቸስተር ዩናይትድ የወደፊት አምበልም ይሆናል ተብሎ ነው የሚጠበቀው። በአሁኑ ሰዓት የክለቡ አምበል ሆኖ እያገለገለ የሚገኘው ሃሪ ማጓየር ነው። ነገር ግን ሃሪ ማጓየር በቋሚ አሰላለፍ ውስጥ ገብቶ እየተጫወተ ስለማይገኝ የክለቡ አምበል ሆኖ ክለቡን እየመራ የሚገኘው ብሩኖ ፈርናንዴዝ ነው። ብሩኖ ፈርናንዴዝ ደግሞ ባለፈው የሊቨርፑል ጨዋታ ላይ ባሳየው ባህሪ ምክንያት በበርካቶች እየተተቸ ይገኛልና አምበልነቱም እንዲነጠቅ እየተጠየቀ ይገኛል። ይህን ተከትሎ ታዲያ ነው ማንቸስተር ዩናይትዶች ወደፊት አምበላቸው ፍራንኪ ዲዮንግ ሊሆን እንደሚችል እየተናገሩ የሚገኙትና አሰልጣኝ ኤሪክ ቴን ሃግ ይህንን ተጫዋች ወደ ኦልትራፎርድ በማምጣት የክለቡ አምበል ለማድረግ ይፈልጋል፣ እንዲሁም የክለቡን ቁልፍ ተጫዋች ሊያደርገው እንደሚፈልግ ነው ያስታወቀው። የማንቸስተር ዩናይትዱ አጥቂ ቬት ቮጎርስት ከማንቸስተር ዩናይትድ ደጋፊዎች ጋር ቅራኔ ውስጥ መግባቱ ይታወሳል። ተጫዋቹ ባለፈው በሊቨርፑል 7-0 በተሸነፉበት ጨዋታ ላይ ዚስ ኢዝ አንፊልድ የሚለውን በአንፊልድ ስታዲየም ውስጥ የሚገኘውን ሎጎ በእጁ ነክቶ ነበርና ይህ ታዲያ በርካታ ደጋፊዎች ተጫዋቹን እንዲተቹት አስደርጓልና በርካታ ደጋፊዎችም ተጫዋቹ ላይ ተቀይመዋል። ይህንን ተከትሎ ታዲያ ቬት ቮጎርስትን በትላንትናው ዕለት ምላሽ ሰጥቷልና ይህንን ያደረገው
ያደረኩት እኔ ለምንም አይደለም የሊቨርፑል ደጋፊ አይደለሁም እኔ የኤፍሲ 20 ደጋፊ ነኝ ይሄንን ያደረኩት ታዲያ የሀገሬን ልጅ ቨርጅል ቫንዳይክን ለማብሸቅ ነው ወይም ደግሞ እሱን ለማናደር ነው ይሄን ያደረኩት እንጂ እኔ የሊቨርፑል ደጋፊ አይደለሁም በማለት ነው የተናገረው እኔ አሁን ያለሁት ማንቸስተር ዩናይትድ ነው ለማንቸስተር ዩናይትድ የምችለውን በሙሉ አደርጋለሁ በማለት ነው የተናገረው ሚዲያዎች በሚያወሩት ነገር ላይ ምላሽ መስጠት አልፈልግም ነገር ግን ደጋፊዎቹ ምላሽ ስለሚያስፈልጋቸው ለደጋፊዎቹ ብዬ ይሄንን ምላሽ ሰጥቻለሁ በማለት ነበር ትናንትና በኢንስታግራም አካውንቱ ላይ ሐሳቡን ያሰፈረው በአጠቃላይ ባለፈው ሊቨርፑሎች ማንቸስተር ዩናይትድን 7-0 በሆነ ውጤት ማሸነፋቸው ይታወሳልና ያንን ተከትሎ ታዲያ የሊቨርፑል ዩቲዩብ ላይ ተለቀቀውና ቬት ቮጎርስ ዚስ ኢዝ አንፊልድ የሚለውን ሎጎ የነካበት ነገር በርካታ የማንቸስተር ዩናይትድ ደጋፊዎችን አበሳጭቷል አሁን ታዲያ ተጫዋቹ የማንቸስተር ዩናይትድ ደጋፊዎችም ይቅርታ የጠየቀ ሲሆን ይሄንን ያደረገው እንዲሁ የሀገሩን ልጅ ለማብሸቅ እንጂ የሊቨርፑል ደጋፊ እንዳልሆነ ነው ያስታወቀው የማንቸስተር ዩናይትድ ባለስልጣናት ስለ አሌክሲስ ማካሊስተር በውስጥ እየተነጋገሩ እንደሚገኙ ተዘግቧል የብራይተን ሆቭ አልቢዮኑ አርጀንቲናዊ አማካይ አሌክሲስ ማካሊስተር በበርካታ ክለቦች እየታወስ የሚገኝ ተጫዋች ነው በቀጣይ ክረምትም በርካታ ክለቦች በተጫዋቹ ላይ ሊፎካከሩ እንደሚችሉ እየተዘገበ ይገኛል ከዛ ውስጥ አንዱ ታዲያ ማንቸስተር ዩናይትድ ነው ማንቸስተር ዩናይትዶች ይሄንን ያጥቂ አማካይ ተጫዋች ወደ ክለባቸው እናምጣው ወይስ አናምጣው በሚለው ጉዳይ ላይ በውስጥ ንግግር መጀመራቸውን የተዘገበውና ምናልባትም ባለስልጣናቱ በተጫዋቹ ጉዳይ ላይ የሚስማሙ ከሆነ ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ይጠበቃል አርሰናል ቼልሲም ተጫዋቹን ለማስፈረም ከሚፈልጉ ክለቦች ውስጥ እንደሚገኙ ነው የተዘገበው ኒውካስል ዩናይትዶች ሜሰን ማውንትን ለማስፈረም የሚደረገውን ፉክክር መቀላቀላቸው ተዘግቧል ተጫዋቹ ታዲያ በቼልሲ ያለው ኮንትራት በቀጣዩ አመት የሚጠናቀቅ ሲሆን ከዛ አስቀድሞ ኮንትራቱን እንዲያራዝም ድርድር ላይ ይገኛሉ ነገር ግን እስካሁን ውጤታማ መሆን አልቻሉም እናም በርካታ ክለቦች ተጫዋቹን ለማስፈረም እንቅስቃሴ እያደረጉ ይገኛሉ በርካታ ታላላቅ ክለቦችም ስማቸው ከሜሰን ማውንት ጋር እየተነሳ ይገኛል አርሰናል ማንቸስተር ዩናይትድ እና ሊቨርፑል ስማቸው ከሜሰን ማውንት ጋር እየተነሳ የሚገኙ ክለቦች ናቸውና አሁን ታዲያ ኒውካስል ዩናይትድም ሜሰን ማውንት ለማስፈረም የሚደረገውን ፉክክር መቀላቀሉን የተዘገበው የባርሴሎናው ፕሬዝዳንት ሁዋን ላፖርታ በትላንትናው ዕለት በርካታ ነገሮችን አንስቶ ተናግሯልና ከዛ ውስጥ አንደኛው የሰርጂዮ ቡስኬት ጉዳይ ነው ሰርጂዮ ቡስኬት በክለባችን እንዲቆይ እንፈልጋለን አሰልጣኝ ዣቪ ቢያንስ ለአንድ አመት ሰርጂዮ ቡስኬት በኑካምፕ እንዲቆይ ይፈልጋልና እኛም ፕሮፖዛል አቅርበንለታልና ውሳኔው የተጫዋቹ ነው በማለት ነው የገለጸው ከቤተሰቦቹ ጋር ሆኖ ሰርጂዮ ቡስኬት ውሳኔው እንደሚያሳውቀን እንጠብቃለን ነገር ግን ጥሩ የሚባል ፕሮፖዛል ነው ያቀረብንለት ሲል ነው የተናገረው የሰርጂዮ ቡስኬት ኮንትራት እየተጠናቀቀ ይገኛልና ተጫዋቹ ምናልባትም ወደ አሜሪካ ሊያቀና ይችላል የሚሉ መረጃዎችም እየወጡ ይገኛሉ ከዛ አስቀድሞ ታዲያ ተጫዋቹን በክለባቸው ማቆየት ስለሚፈልጉ ባርሴሎናዎች ፕሮፖዛል እንዳቀረቡለት ነው የተናገሩት ሌላው ትላንትና ፕሬዝዳንቱ የተናገረው ደግሞ በቀጣዩ ክረምት በርካታ ተጫዋቾችን ለመሸጥ መገደዳቸውን ማሳወቁ ነው በርካታ የፊት መስመር አጥቂ ተጫዋቾችን በቀጣዩ ክረምት ልንሸጥ እንችላለን ሲል ነው ሁዋን ላፖርታ የተናገረው ባለፈው ሜምፊስ ዲፓይን ልክ እንደሸጥን ተጫዋች ለማስፈረም ሙከራ አድርገን ነበረ ነገር ግን ከነበረብን የፋይናንሻል ችግር አንጻር ምንም አይነት ተጫዋች ማስፈረም ስለማንችል ሳናስፈርም ቀርተናል በቀጣይ ታዲያ ይህንን ማድረግ የምንችለው በክለባችን ውስጥ ያሉትን ተጫዋቾች ከሸጥን ብቻ ነውና በቀጣይ ክረምት በርካታ የፊት መስመር አጥቂ ተጫዋቾችን ልንሸጥ እንችላለን ሲል ነው ሁዋን ላፖርታ የተናገረው ላፖርታ ታዲያ ከሜሲ አባት ጋር መነጋገሩም እየተዘገበ ይገኛል ሜሲን በቀጣዩ ክረምት በነጻ ወደ ኑካምፕ ለማምጣት በማቀድ ከአባቱ ጋር መነጋገራቸውን ነው ሁዋን ላፖርታ ያሳወቀውና ምናልባትም የፒኤስጂ ኮንትራቱ እየተጠናቀቀ የሚገኘው ሊዮኔል ሜሲም ወደ ባርሴሎና ሊመለስ የሚችልበት እድል ሊፈጠርም እንደሚችል እየተዘገበ ይገኛል ተጫዋቹ ግን እዛው ፒኤስጂ የሚቆይበት እድል አለ እንዲሁም ወደ አሜሪካ የሚያመራበት እድል ሊፈጠር እንደሚችል ነው የተዘገበው የሪያል ማድሪዶች መልማዮች ኃላፊ የሆነው ግለሰብ ከጁድ ቤሊንግሃም አባት ጋር በእንግሊዝ መነጋገሩ እየተዘገበ ይገኛል ጁድ ቤሊንግሃም በክረምቱ የበርካታ ክለቦች መፎካከሪያ እንደሚሆን ነው የሚጠበቀው ከእንግሊዝ ሊቨርፑል ማንቸስተር ሲቲ ማንቸስተር ዩናይትድ እንዲሁም ከስፔን ደግሞ ሪያል ማድሪድ ተጫዋቹን ለማስፈረም ፍላጎት ካሳዩ ክለቦች ውስጥ ይገኛሉና ተጫዋቹ ከነዚህ ክለቦች አንዱን ክለብ በክረምት ሊቀላቀል እንደሚችል ነው እየተዘገበ የሚገኘውና ከዛ አስቀድሞ ታዲያ አሁን የሪያል ማድሪድ መልማዮች ኃላፊ የሆነው ግለሰብ ከጁድ ቤሊንግሃም አባት ጋር በለንደን ተገናኝቶ መነጋገሩ ተዘገበ ግቧል ጁቬንቶስ የኤቨርተን የፊት መስመር አጥቂ ሞይስ ኪን በቋሚነት ማስፈረማቸው ትላንትና ይፋ ሆኗል ተጫዋቹ ታዲያ በውሰት ነው ከኤቨርተን ለጁቬንቱስ እየተጫወተ የሚገኘውና ከዚህም በፊት ለውሰት በሰጡበት ጊዜ ያስገቡት ክሎዝ አለና ያ ክሎዙ ሙሉ በሙሉ አክቲቬት በመሆኑ ጁቬንቶስ አሁን ተጫዋቹን በቋሚነት የማስፈረም ግዴታ አለባቸው ለተጫዋቹ ዝውውርም 28 ሚሊዮን ዩሮ ለኤቨርተን የሚከፍሉ ይሆናልና ሞይስ ኪን አሁን በቋሚነት የጁቬንቱስ ተጫዋች ይሆናል ማለት ነው ዌስትሃም ዩናይትድ
የሮማውን አሰልጣኝ ጆዜ ሞሪኒሆ ወደ ክለባቸው ሊያመጡ ማቀዳቸው እየተዘገበ ይገኛል። የዌስትሃም ዩናይትድ ባለስልጣናት ከአሰልጣኝ ዴቪድ ሞይስ ጋር ያላቸውን ግንኙነት በማቋረጥ የቀድሞው የቼልሲ፣ የማንቸስተር ዩናይትድ እና የቶተንሃም አሰልጣኝ የሆነውና አሁን ሮማን በማሰልጣን ላይ የሚገኘውን ጆዜ ሞሪኒሆ ወደ እንግሊዝ ለመመለስ ማቀዳቸው እየተዘገበው ለአሰልጣኙም ጥሩ የሚባል ደሞዝና ኮንትራክት እንዳዘጋጁለት ነው የተዘገበው። ለማንኛውም ግን ዌስትሃም ዩናይትዶች በቀጣዩ አመት በፕሪሚየር ሊጉ የሚያቆያቸውን ውጤት ማስመዝገብ ይኖርባቸዋል። አሁን ከወራጅ ቆጠናው በአንድ ነጥብ ብቻ ነው ርቆ የሚገኙትና ምናልባትም በፕሪሚየር ሊጉ የሚቆዩ ከሆነ የጆዜ ሞሪኒሆን ወደ እንግሊዝ ሊያመጡት ይችላሉ። ነገር ግን በፕሪሚየር ሊጉ የሚያቆያቸውን ውጤት የማያስመዘግቡ ከሆነ አሰልጣኙን ማግኘት ሊከብዳቸው ይችላል። አሁን ባለው ሁኔታ ግን ከዴቪድ ሞይስ ጋር በመቆየት በፕሪሚየር ሊጉ ለመቆየት ጥረት በማድረግ ላይ ይገኛሉ። ዌስትሃም ዩናይትዶች ታዲያ በቀጣይ አመት በፕሪሚየር ሊጉ የሚቆዩ ከሆነ ደግሞ አሰልጣኝ ጆዜ ሞሪኒሆን ወደ እንግሊዝ ፕሪሚየር ሊግ ሊመልሱ እንደሚችሉ ተዘግቧል። እንግዲህ አድማጮች ለዛሬ ያዘጋጀውላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።